ይህ የአዲስ 1879 የታሪክ ማስታወሻ ነው። ግንቦት 8 ቀን 1981 ዓመተ ምህረት በተከናወነው የመፈንቅለ መንግስት ሙከራ ተከሳሾች የነበሩት ለፍርድ ሲቀርቡ የክስ ክርክርም አቅርበው ነበር። ለተከሳሾቹ ለአንደኛው ተከሳሽ ጠበቃ የነበሩት ጠበቃ ተስፋዬ ዘለለው ናቸው። ጠበቃ ተስፋዬ ዘለለው በእኛ የአገር መከታና ጋሻ የነበሩ የጦር መሐንዲሶች ላይ በቁራጭ ወረቀት ፍርድ ተሰጠ ተባለ ሲባል መደንገጣቸውን ይገልጻሉ። ለመሆኑ የክሱ ሂደት እንዴት ነበር? የተከላካይ ጠበቆች ክርክር፣ የመረጃ አቀራረብና የቅጣት ማቅለያ ሐሳብ እንዴትና ምን ነበር? የክሱ ፍጻሜ ምን ሆነ? ይህንን በተመለከተ በ1985 ዓመተ ምህረት ጠበቃ ተስፋዬ ዘለለው ያደረገላቸውን ቃለ ምልልስ እንዲህ በክፍል 2 ዝግጅታችን እናቀርባለን። አብራችሁ ቆዩ። ተስፋዬ ዘለለው የፍርዱን ሂደትና አጠቃላይውን መንገድ አብራርተው በመጨረሻም ለቀረበላቸው ጥያቄ ለመሆኑ የመፈንቅለ መንግስቱ ሙከራ ክስ የታየበት ቦታ በተለምዶ ፍርድ ሰጪ አካሎች ውሳኔ የሚሰጡበት ቦታ ነበር በሚል ለቀረበላቸው ጥያቄ ይሰጡ የነበሩትን የተዘጋጁበትን መልስ ይዘን መጣለን ብለን ነበር። እነሆ ጥያቄና መልሳቸው ይዘን መጣናል። አብራችሁ ቆዩ። ለጠበቃ ተስፋዬ ዘለለው ጥያቄው ቀረበላቸው። ለመሆኑ የመፈንቅለ መንግስቱ ሙከራ ክስ የታየበት ቦታ በተለምዶ ፍርድ ሰጪ አካሎች ውሳኔ የሚሰጡበት ቦታ ነበር ተባሉ። አቶ ተስፋዬ ዘለለው መለሱ፣ አልነበረም። ከዚሁ ጋር ማየት የሚኖርብን የግንቦት 8 ቀን 1981 ዓመተ ምህረት የመፈንቅለ መንግስት ወንጀል ፈጽማቸዋል ተብለው የተከሰሱት 14 ከፍተኛ ጄኔራል መኮንኖች የታሰሩበትና ምርመራቸው የተካሄደው በታላቁ ቤተ መንግስት ቅጥር ግቢ ውስጥ መሆኑን ነው። ምርመራው ልዩና ምርጥ በሆኑ ህሊና በሌላቸው መኮንኖች ያለ ርህራሄ ተካሂዶ ከተጠናቀቀ በኋላ ነበር ለይስሙላ ለፍርድ ችሎት ቀረቡ የተባለው። በዳኝነቱ ላይ በሰብሳቢነት የተቀመጡትም የኢሰፓ ማዕከላዊ ኮሚቴ የፖለቲካ ቢሮ አባል ሌትናንት ጀነራል ተስፋዬ ገብረ ኪዳን ነበሩ። የመፈንቅለ መንግሥት ወንጀል ተከሳሾችን ጉዳይ ሰብሳቢ ዳኛ ሆነው እንዲያዩ በፕሬዝዳንቱ ተሹመዋል። ከእነዚህ ሁኔታዎች መመቻቸት በኋላ ነበር ጠቅላይ ፍርድ ቤት ወታደራዊ አንደኛ ችሎት ተብሎ በዚሁ ቤተ መንግሥት የፊልም ማሳያ አዳራሽ የተሰየመው ችሎት ክሱን ያየው። ይህ ቦታ ቀደም ሲል መደበኛ ፍርድ ሰጪ አካላት የሚያስችሉበትና ፍርድ የሚሰጡበት ቦታ አልነበረም አሉ። ቀጣይ ጥያቄ ቀረበላቸው። ዳኞችስ በዳኝነት ሥራ ላይ በመሥራት ልምድ ያካበቱ ወይም የሕግ ትምህርት ያላቸው ነበሩ ተባሉ። ጠበቃ ተስፋዬ ዘለለው መለሱ፣ የዳኝነት ሥራ ችሎት የላቸው፣ ያላቸው ወታደራዊ ሙያ ነው። የእነዚህን 14 ከፍተኛ ጄኔራል መኮንኖች የወንጀል ክስ ለማየት የሚያስችል የዳኝነት ልምድና የሕግ ሙያው ዕውቀት በተለይ ሰብሳቢውና የቀኙ ዳኛ የላቸውም። የግራ ዳኛው ግን በሕግ ሙያ ከአዲስ አበባ ዩኒቨርሲቲ መመረቃቸው ሲነገርላቸው ነበር። በዚህ ሙያቸው በችሎት ያሳዩት እንቅስቃሴ ግን አልነበረም። ዕውቀቱ ከሌላቸው የተሻሉ ሆነው አላገኘናቸውም። ቀደም ብሎ ክሱ እንደተከፈተ በመካከላችን የሚያውቋቸው ጠበቆች የኚህ የሕግ ባለሙያ በዚህ ችሎት በዳኝነት ተሰይሞ መገኘት የዚህን የመፈንቅለ መንግሥት ወንጀል ክስ ዳኝነት ጥራትና ብቃት ያለው ያደርገዋል የሚል እምነት ጥለንባቸው ነበር። እሳቸው ግን የሕግ ዕውቀታቸውን በችሎት ሳያሳዩ በሙያቸው ሳይጠቀሙ ቀርተዋል። በእንደዚህ ያለ ሁኔታ እኒያ ከፍተኛ መኮንኖች መተኪያ የሌላቸው የኢትዮጵያ አበባዎች ለፍርድ ቀረቡ ተባለ። በእኒያ የአገር መከታና ጋሻ በነበሩ የጦር መሐንዲሶች ላይ በቁራጭ ወረቀት የሞትና የእስራት ፍርድ ተሰጠ ተባለ አሉ
ጥያቄው ቀጠለ። በቅጣት ውሳኔ አስጣጥ ላይ ሁለቱ በእስራት እንዲቀጡ ተወስኖ ነበር። ለመሆኑ ለሁለቱ ተከሳሾች የቅጣት መቅላይ ሆኖ ምክንያት ምን ነበር ተባሉ። አቶ ተስፋዬ ዘለለው መለሱ። በእውነቱ መሆን የነበረበት በቅጣቱ ውሳኔ ጊዜ ፍርድ ቤቱ ቅጣት የሚያቀልላቸውንና ቅጣቱን የሚያክብድባቸውን ተከሳሾች ለይቶ ምክንያቶቹን ከነቅጣቱ ማቅለያውና ማክበጃውን ገልጾ በመጻፍ የቅጣት ውሳኔውን በንባብ ማሰማት ነበር። በወቅቱ ይህ አልተደረገም። አብዛኛዎቹ በሞት ሲቀጡ ሁለቱ በእስራት የተቀጡበት ምክንያት ለእኛ ለጠበቆቹም በወቅቱ ግልጽ አልነበረም። ትዝ እንደሚለኝ በዳኞች ፊት ምንም ማህደር ወይም ጽሑፍ አልነበረም። ዳኞቹ የቅጣት ውሳኔውን ለማሰማት በችሎት እንደተቀመጡ ሰብሳቢው የያዙት ትንሽ ብጣሽ ወረቀት ብቻ ነበር። በዕለቱ የገመትነው ያቺ ብጣሽ ወረቀት ከፕሬዝዳንቱ ለዳኞች የተላከች እንደሆነች አድርገን ነው። ሰብሳቢው በድንጋጤና በከፍተኛ ሐዘን እጃቸው እየተንቀጠቀጠ ብጣሽን ወረቀት እያዩ የሁለቱን ተከሳሾች የእስራት ቅጣት፣ የአስራ ሁለቱን የሞት ቅጣት ውሳኔ አስታውቀው በአዲስ አበባ ወህኒ ቤት እንደሚፈጸምባቸው ተናግረው ጠበቆቹንም ሆነ አቃቤ ሕጉን ሳይሰናበቱ በችኮላ ወጥቶ ነበር ሄዱት። ለራሴ የዚያን ዕለቱ ሁኔታ እስከ ዛሬ እጅግ የሚዘገንነኝና በሕይወቴ ውስጥ የማልረሳው ትዝታዬ ነው። በመሠረቱ ይህ ክስ ተጀምሮ እስካለቀበት ድረስ የነበረው ሁኔታ በዚህ አጭር ጥያቄና መልስ የሚሸፈን አይሆንም። በአቃቤ ሕጉ ምስክሮችና በመከላከያ ወቅት የነበረውን ድራማ በቀላሉ የሚታለፍ አልነበረም ሲሉ ጠበቃ ተስፋዬ ዘለለው የብርጋዴር ጀነራል ነጋሽ ወልደየስ ጠበቃ የነበሩት የፍርድ ሂደቱን እንዲህ ገልጸውት ነበር። በክፍል አንድና በክፍል ሁለት ያቀረብነው ይህን ይመስል ነበር። ሌላኛው ጠበቃ ታደሰ ጉርሙ ለስድስት ጀነራል መኮንኖች ጠበቃ የነበሩት እርሳቸውም ያዩትንና የተመለከቱትን ይዘን በቀጣይ እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። ከልብ እናመሰግናለን። አዲስ 1879